ማንኛውም ሰው እርዳታ መስጠት ይችላል። እርዳታ ለመስጠት ብዙ ነገር ማወቅ አያስፈልግም። የደረት መቁሰል ለሞት ይዳርጋል። የደረት መቁሰል እርዳታ ለመስጠት አንድ ሰው ከፍተኛ የደረት መቁሰል ከደረሰበት አንድ ሳንቲም ለአዋቂ አንድ ሳንቲም ለሚሆን ደረቱ ጋር በቆሰለበት ቦታ ጋር ማድረግ ሲቻል፣ ለሕፃን ደግሞ የአውራ ጣት በምትሆን በመሸፈኛ ደረቱ የቆሰለችውን ቦታ መሸፈን ይቻላል እና በእርዳታ መስጫ ሳጥን ውስጥ በሚገኝ ፕላስቲክ ወይም በቆሻሻ ውስጥ በሚገኝ የሳንዱች መጠቅለያ ፕላስቲክ ሊሆን ይችላል። ኤኒ ጠንካራ ፕላስቲክ ደረቱ ላይ በማድረግ ከዛ ሶስት ቦታ ያን ፕላስቲክ በፕላስተር በመለጠፍ አራተኛውና የታችኛው ወደ ታች ያለው ቦታ ላይ ክፍት መተው ይኖርበታል። ያ የሚደረግበት ምክንያት ህመምተኛው ወይም ደረቱ የቆሰለው ሰው መተንፈስ እንዲችል ሲሆን፣ ሲተነፍስ አየሩ ወደ ውጭ ይወጣል። አየር ሲስብ ግን አየር ከውጭ ወደ ውስጥ እንዳያስገባ የሚደረግ ነገር ነው። በሽጉጥ የተመታ ሰው ከሆነ ከፊት የገባውን መግቢያውን ቁስል እና መውጫውን ከጀርባ እና ከፊት ለፊት ቼክ መደረግ አለበት። ያ የሚሆንበት ምክንያት ከፊት ለፊትም ላስቲክ መለጠፍ በፕላስተር ሊኖርብን ይችላል፣ ከኋላም እንደዛው። ከኋላ ግን ከፊት ተመቶ ከኋላ ምንም የወጣ ነገር ከሌለ የኋላው መለጠፍ አያስፈልገንም። እና አየር ደግሞ አንዳንድ ጊዜ በታሸገው ላስቲክ ውስጥ አየር ሊሞላ ይችላል። እሱን አየር መልሰን ላስቲኩን በማንሳት ቁስሉን ቦታ እንደማሸት በማድረግ ሳናበዛ፣ ከዛ መልሰን ያንን ላስቲክ እና ፕላስተር ወደ ቦታው መለጠፍ ይኖርብናል። አተነፋፈሱንም የህመምተኛውን በየ5 ደቂቃው ቼክ ማድረግ አለብን። እንደዚህ አይነት ህመምተኛ በአስቸኳይ ወደ ሆስፒታል መሄድ ይኖርበታል። ማህበረሰቡ እርዳታውን ይፈልጋል። ይህንንም ደግሞ ቫለንተር በማድረግ በፌስቡክ የሚሆን በተለያዩ መንገዶች ትምህርት በመውሰድ www.volunteeralexandria.org ዩኤችኤ በሚለውም ትምህርት በመውሰድ እና ስልጠና በመውሰድ እርዳታ ማድረግ ይችላሉ።